ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እኔ አለሁ አምላክ ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆ የእናቶቻችን አይነት የቅቤ አነጣጠር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ይህንን ቪዲዮ የሰራሁበት ምክንያት ከዛሬ አመት በፊት ሌላ ቪዲዮ ሰርቼ ነበረ። በደንብ አንጉሬ ቆንጆ ቅቤ አነጣጠር ሰርቼ ነበረ እና በሱ ብዙ አስተያየት ሰጥታችሁኛል። እንዴት ቅቤ ውስጥ ውሃ ይገባል፣ ቅመማ በዛሽ ሚል አስተያየቶች ሰጥታችሁኛል። ዛሬ ደግሞ ቅቤውን ሳላነጉር እንዴት አድርጌ እንደማነጥር አሳያችኋለሁ። ልዩነቱን የሚነጎረውና ሳይነጎር የሚነጠረውን የቅቤ ልዩነት እነግራችኋለሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። ቅቤን ይሄን አይነቱን ነው የተጠቀምኩት። ሶልት የሌለውን ነው የተጠቀምኩት። እንደዚህ ከታትፌ ድስቴ ውስጥ ጨምሬዋለሁ። ከዛ ኮረሪማዬን ጨምራለሁ። በዚህ ሙሉን ነው የተጠቀምኩት። ከዛ ጥቁር ቅመምና ነጭ ቅመም ትንሽ ሸርከት አድርጌ ፈጭቸዋለሁ። ለማጥለል ስለሚያስቸግር ብዙ አላደቀቅኩትም። ትንሽ አንድ ዙር ብቻ ነው ሸርከት ያደርጉት። ከዛ ኮሰረቴን ጨምራለሁ። ስለ ቅመው በደንብ አሸት አሸት አድርጌዋለሁ፣ ደቀቅ አድርጌዋለሁ። ከዛ ጨው ጨምርበታለሁ። ትንሽ ጨው ነው የሚጨመረው። ትንሽ ጨው ጨምሬበታለሁ። ከዛ በሶቢላ ጨምርበታለሁ። ይሄ በሶቢላ ቤት ውስጥ ስላለ ተጠቅሜያለሁ። ከሌላችሁ ደረቁን መጠቀም ትችላላችሁ። ደረቁም ቢሆን ምንም ችግር የለውም፣ አሪፍ ነው። ከዛ ሀብሽ ጠቀማለሁ። ሀብሼን አምሸዋለሁ። እናንተ ፈጭታችሁን መጠቀም ትችላላችሁ። እኔ ተፈጨውን አልወደውም። የሀብሽን ሽታውን በፍጹም አልወደውም። ቴስቱ ቅመምነቱ ግን ደስ ስለሚለኝ ዝም ብዬ ጨምሬበታለሁ። ፈጭታችሁ እናንተ የምትወዱ ከሆነ መጨመር ትችላላችሁ። ከዛ ለትንሽ ሰዓት ላይ ጥጄ እንደዚህ አቅልጨዋለሁ። ይህንን አሸዋለሁ እንደዚህ አድርጌ ማለት ነው። በለብ ያለ እንደዚህ አቅልጠን ስናሸው ቅመሙ ቶሎ ይገባልናል ማለት ነው። ቅመሙን ይወስድልናል። በቀዝቃዛው ከምናሸው ትንሽ እንደዚህ ቀለጠን ብናሸው አሪፍ ነው። ከዛ ለአንድ ሶስት ቀን እንደዚህ ሽት አድርጌ አስቀምጠዋለሁ። እኛ ጋር ቀዝቃዛ ነው። ሳምንትም ማቆየት ትችላላችሁ ቅዝቃዜ ካለ። እኔ ግን ቶሎ ስለፈለግኩት ሶስት ቀን ከድኛ አስቀምጨዋለሁ። ውጭ ነው ያስቀመጥኩት፣ ፍሪጅ ውስጥ አላስቀመጥኩትም። ሞቅ ያለበት አካባቢ ነው ያስቀመጥኩት። ከዛ ይሄንን መስሏል ማለት ነው። አሁን ወደ ድስቴ ወደ እሳት ጥደዋለሁ። ከዛ እንደዚህ የተከተከ ነው። ትንሽ እንደፈላ የምፈልገውን ቅመም ከላዩ ላይ ጨምራለሁ ማለት ነው። ጤና አዳም፣ ነጭ ሽንኩርት፣ እንደገና ሌላ በሶቢላ ከላዩ ላይ። ከዛ እርድ ጨምርበታለሁ። እርድ የምጨምርበት ለከለሩ ነው። አለመጨመርም ይቻላል፣ ግን ትንሽ ከለሩም ትንሽ ቢጫ እንዲያደርገው ነው እንጂ ራሱ ቅቤው ቢጫ ነው። ትንሽ ጨምርበታለሁ። ከዛ ይህን እንደዚህ እያማሰልኩ እንዳያርብኝ መጀመሪያ ላይ አንዴ እንዲፈላልኝ በጣም አረፋ እንዳያወጣ ቶሎ አፍልቼዋለሁ። ከዛን የቀረኝ ኮረሪማ ነበረ። የተፈጨ ኮረሪማ ጨምሬበታለሁ። እሳቱን በመጀመሪያ ሰዓት ቶሎ እንዲያፈላልኝ ሞቅ አድርጌው ነበር። አሁን ግን ቀነስ አድርጌ ሰዓቴን ወስጄ እያማሰልኩት አንተከትካለሁ ማለት ነው። እና ውድ ተመልካቾቼ ቅመም አበዛሽ ብላችሁኛል። ብዙ ልጆች ቅመም በዛ ብላችሁኛል። መጀመሪያ እናቶቻችንን ጠይቁ። ቅቤ ማንጠር ማለት ቅመሙ ነው። ቅመም ከሌለው ቅቤ ቅቤ አይባልም። በተለይ ይሄ እንደዚህ ሀገር እኔ እንዳነጠርኩት የተለያዩ የታሸጉ ቅቤዎች ምን እንደሆኑ አናቅም። እና በዚህ ላይ ይሄኛው እንደምትመለከቱ ከላይ የሚንሳፈፈው ይሄንን አጥቤው ቢሆን ውሃ ጨምሬበት ቢሆን ኑሮ በውሃ አንጎሬው ቢሆን እንደዚህ አይነት የተበጣጠሰ ነገር አላገኝም። ኦፍኮርስ አረፋ አለው ቅቤ፣ ግን የመጀመሪያ ያሳየኋችሁ የተበጣጠሰ ነው። እሱን ቀስ አድርጋችሁ ማውጣት ይቻላል። ልዩነቱ እሱ ነው። አንጉረን አለመጠቀማችን የሚያለየው እሱ ነው። እና በአንድ ሾርባ ማንኪያ፣ በሁለት ሾርባ ማንኪያ፣ በሶስት ሾርባ ማንኪያ
ቅቤ አይነጠር። መጀመሪያ ስታነጥሩ ቅመማችሁን ማዘጋጀት አለባችሁ። በተለይ በተለይ ኮረሪማን በደንብ ሊኖራችሁ ይገባል። እናቶቻችሁን ጠይቆ ቅቤ ማፍላት ምንም ሙያ አይጠይቅም፣ ግን ቅመሙን አቀማመሙ ነው። እንደዛ በትንሽ ቅመም ከሰራችሁት ያው ቅቤያችሁ ቅልጥም የቅልጥም ቅልጥም አይነት ነው የሚለው። አንድ ቀን የመጀመሪያው ቀን ሽታው የቅመሙ ቆንጆ ሊሆን ይችላል። በሁለት በሶስተኛው ቀን ግን ቆንጆ አይሆንም እና ቅቤያችሁን አስተካክሉ። ከዛ እንደዚህ ሆኖ አረፋውን ጨርሶ ወጥቶልኛል ማለት ነው። አሁን አጠለዋለሁ። እንደነገርኳችሁ አንጉረን ወተቱን በደንብ አጥበን አጣርተን የምንሰራው ቅቤ በጣም አሪፍ ነው። ይሄንም እንደምትመለከቱት በጣም ቆንጆ ነው፣ ግን ልዩነቱ እንዳሳየኋችሁ የሚበጣጠሰው ነገር ነው። እና ቅመም ደግሞ እንዳልኳችሁ ይሄን ቅመም ቅቤው አይጠጣውም። እንደምታዩት ቴስቱ ነው የሚቀረው እንጂ ከዛ መጨረሻ ላይ አሳያችኋለሁ የሚወጣው ቅመም። ስለዚህ ብዙ በዛ አይባልም። የቅመሙ ከመጠን በላይ ማብዛት ሳይሆን በልኩ ግን በአንድ ሾርባ ማንኪያ በሁለት ሾርባ ማንኪያ ቅመም ቅቤ አይነጠርም። ቅቤ ማንጠር ስትጀምሩ ቅቤያችሁን ቅመማችሁን በደንብ አዘጋጅታችሁ ቅቤ ብታነጥሩ ቆንጆ ቅቤ፣ ቆንጆ ሽታ፣ መልኩ ምንም ችግር የለውም። ማንኛውም ሰው እርድ ጨምሮ ቅቤውም የቅቤው አይነትም ሊወስነው ይችላል። መልኩ ቢጫ ሊሆን ይችላል። ዋናው ግን ምንድን ነው የቅቤ አይነቱ ቴስቱ ነው። ቴስቱ ቅቤ ቅቤ የማይል በሁለተኛው በሶስተኛው ቀን የሆነ ቅልጥም ቅልጥም የሚል ከሆነ ያ ቅቤ አይባልም። እና እህቶቼ ቅቤ ማንጠር ስትጀምሮ መጀመሪያ ቅመማችሁን በባለፈው ኮሜንት ብዙ ቅመም አበዛሽ፣ ውሃ ቅቤ ውስጥ ውሃ ይጨመራል አላችሁኝ ነው መልስ ይዤ የመጣሁት። ያኛውም በጣም አሪፍ ነው እንዳያችሁት፣ ይሄኛውም በጣም ቅቤ አሪፍ ቅቤ ነው። ስለዚህ ዋናው ነገሩ ቅቤውን ማጽዳትና ቅመማችሁን በደንብ መጨመር ማለት ነው። ከዛ ይህንን የመሰለ ቅቤ ታገኛላችሁ። በጣም ቆንጆ ቅቤ ነው። በሶስት በአራት በአምስት በወራት ውስጥ ሽታው ልዩነት አያመጣም። እንደነገርኳችሁ ትንሽ ቅቤ ያለው ትንሽ ቅመም ያለበት ቅቤ ግን ሽታው እየቀየረ ይመጣል። እንደምትመለከቱት የቅቤ አር ይባላል። ይሄ እንደዚህ ካለው ቅቤያችን በቃ ትክክለኛ ቅቤ ሆኖልናል። ቅመሙን እንዳለ እንደምትመለከቱት ከላይ ወጥቶ ቅቤው ከታች ቀርቷል ማለት ነው። ስለዚህ እንደዚህ ይመስላል ማለት ነው። ቆንጆ ይሄ ቅቤ የእናቶቻችን አይነት ስታይል ቅቤ አነጣጠር። ውድ ተመልካቾቼ ይህንን ቪዲዮ እንደምትወዱት ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። ላይክ ስታደርጉኝ ታበረታቱኛላችሁ። ሌላ ቪዲዮም ይዤ ስመጣ እንድታገኙኝ ሰብስክራይብ አድርጉልኝ። ሰላማችሁ ይብዛ። ሰላም ሁኑ። ባባይ